ሰላም ጤና ይስጥልኝ ተመልካቾቼ ዛሬ ደግሞ ይዤላችሁ የቀረብኩት ቀይ የበሬ ዝልዝል ስጋ ወጥ አሰራር ነው። ይህንን ቀይ የዝልዝል የበሬ ስጋ ወጥ ለመስራት የሚያስፈልጉን ነገሮች የተዘለዘለ የበሬ ስጋ፣ በርበሬ፣ ቀይ ሽንኩርት፣ ነጭ ሽንኩርት፣ የተነጠረ ቅቤ፣ የኮረሪማ ቅመም፣ የጥቁር አዝሙድ ቅመም፣ የመከለሻ ቅመም፣ ጨውና የወይን ጠጅ ናቸው። አሁን ወደ ስራው እንግባ። መጀመሪያ የማደርገው ቀይ ሽንኩርቱን እከትፋለሁ። ቀይ ሽንኩርቱን ስከትፈው በጣምም አላደቀውም፣ በጣም ደግሞ ሽርክት አላረገውም። እንደዚህ አድርጌ ከትፈዋለሁኝ። አሁን ማቁላላት ጀምሬያለሁ። ሳቁላላ ምንም አይነት ዘይት አልጨምርም። ኮረሪማውን ከሽንኩርቱ ጋር ጨምሬ አብሬ ነው ማቁላላው። በጣም ሽታው ደስ ይላል። ኮረሪማውና ቀይ ሽንኩርቱ አብሮ ሲቁላላ አንድ የሾርባ ማንኪያ ኮረሪማ ጨምራለሁ። አንድ ሻይ ማንኪያ የሚያክል ጨው ጨምራለሁ። I added 1 teaspoon of salt. አሁን በርበሬውን ደግሞ ጨምራለሁ። ጨውን የጨመርኩት ሽንኩርቱን ቶሎ እንዲያበስለው ነው። በርበሬን ጨምሬያለሁ። ትንሽ ጨምሬያለሁ። ወደ 6 የሾርባ ማንኪያ የሚያክል በርበሬ ጨምራለሁ። I added about 6 tablespoons of Berbere Ethiopian red chili pepper. በደንብ ይብሰል አብሮ። እንደዚህ ተለቅ ያለ ድስት ስንጠቀም ቅቤውና በርበሬው ምድጃችን ላይ እንዳይፈነጣጠር ይረዳናል። ዛሬ የምሰራው ወጥ በተነጠረ ቅቤ ብቻ ነው። ዘይት አልጨምርበትም። በድሮ በፊት በአያቶቻችን በሚሰሩበት ጊዜ እናቶቻችን በሚሰሩበት ጊዜ ዘይት ብዙ ጊዜ አይጨመርም። የጥብስ ወጥ የዘይት ጥብስ ወጥ ካልሆነ በስተቀር በቅቤ ነው ብቻ ነበር። አሁን ግን ምናልባት ችግሩ ነው መሰል መጀመሪያ ዘይት እየጨመርን መስራት ጀመር። አሁን እንዲህ በደንብ ከተቁላላልኝ በኋላ ቅቤን ጨምራለሁ እና አብሬ ሁሉንም አቁላላለሁ። አሁን ትንሽ ከስሩ እንዳይዝብን ይሄ የወይን ጠጅ ጨምራለሁ። ግን በውሃ ወይን ጠጅ የማትጠቀሙ በውሃ ጠብ እያደረጋችሁ እንደዚህ ስናላቀቀው ከስር ይሄ ነው ወጡ የሚያጣፍጠው። አይዝም አያርም እንደምታዩት፣ ግን ጥብስ ይላል ከስር። ሽንኩርቱን ጥብስ እያደረገው ያለምን ዘይት ጠብ አደርጋለሁ። የጥቁር አዝሙድ ቅመሜን ጨምራለሁ። አሁን እንዲህ በደንብ ከበሰለልኝ በኋላ ቅቤን ጨምራለሁ። እንደዚህ አይነት ማማሰያ አሁን መጠቀም ብዙ ጊዜ አያችሁ ጫፉ ሰርክል ነገር ነው። ስሩን አይፍቅላችሁም። እንደዚህ ድስቱ ማይዙ
ግን ምንም አይደለም። ለውጥ ማድረግ በድሮ ጊዜ እናቶቻችን ያገኙትን እየተጠቀሙ ነው። እንጨት መጠቀም ጥሩ ነው፣ ግን አሁን ክቡ በደንብ ፍቆ ስሩ አያማስልም። ይሄ ነው ቆንጆ። እንደዚህ አይነት ማማሰያ እንዳያርም ይረዳል። ምክንያቱም ቶሎ ቶሎ ፋቅ ስለምታረጉ። አሁን ገና ደግሞ ይሄ ከስጋው ጋር አብሮ ይበስላል። በስሏል ኦልሬዲ፣ ግን እንደገና ደግሞ ገና ይጥላላል ከስጋው ጋር። አሁን የስጋውን በተለይ አሜሪካን ሀገር ምንኖር ቆረጥ ካረግነው በኋላ በደንብ ማጠቡ ጥሩ ነው። እንደዚህ ዘልዝዬዋለሁኝ። የዝልዝል ወጥ ስለምንሰራ አጥቤ ካጣላኩት በኋላ ስጋውን ጨምራለሁ። ሽታው መቼም ልዩ ነው። ነጭ ሽንኩርቱን በተመለከተ ብዙ ጊዜ እኔ የማደርገው ከቀይ ሽንኩርቱ ጋር አብሬ አቁላለዋለሁ። መጨረሻ ላይም ትንሽ አደርጋለሁ እና አሁን እንደዚህ ነጭ ሆኖ ፍጥጥ እንዳይል ነጭ ሽንኩርቱ አብሬ ከስጋውና ከቀይ ሽንኩርቱ ጋር አቁላለዋለሁ። ዛሬ ነጭ ሽንኩርት ዝንጅብል ጋር መጨመር እንችላለን። የመከለሻ ቅመማችንን አሁን እንጨምራለሁ። የመከለሻ ቅመም የተለያየ አይነት ቅመሞች አብሮ የተዘጋጀ ነው። እንዴት እንደሚዘጋጅ ማየት ከፈለጋችሁ ሌላ ቪዲዮ ሰርቻለሁ። ቪዲዮቼ ላይ ማየት ትችላላችሁ። አረንጓዴ፣ ቢጫ፣ ቀይ አይኮኑን በመጫን ቪዲዮዎች የሚሉትን ማየት ትችላላችሁ። ነጭ ሽንኩርትም እንዴት አዘጋጅቼ እንደማስቀምጥ ከዝንጅብል ጋር ቀርጬላችኋለሁ። ትንሽ ውሃ ጨምርበትና አወጣዋለሁ። ቅባት አላበዛሁም። ቅድም የጨመርኩት ቅቤ ውሃ ሲጨምርበት ወደ ላይ መንሳፈፍ ይጀምራል። በደንብ የተቁላላ ወጥ ማለት እንደዚህ ነው። ጭክን ያለች ወጥ በጣም ቆንጆ። አሁን ደርሶልናል። ይሄንን አቀርበዋለሁ። ከለሩም ሽታውን በጣም ደስ ይላል። ታሪክ ዝልዝሉ ጥብስ ብሎ መስላት። እንዲህ እንጀራ ላይ አወጣዋለሁ። እኔ የበሬ የቀይ ዝልዝል ስጋ ወጥ በጣም ነው የምወደው። ይሄን ነው የሚመስለው እንግዲህ ዝልዝሉ። It's so good. ከዶሮ ወጥ ይበልጥን። አሁን ዝልዝል ጥብስ እንደዚህ ተዘልዝሎ ነው የገባው። እንደዚህ እንዴት እንደሚጣፍጥ
መልኩም ሽታውም ጣዕሙም በጣም ቆንጆ ነው። በርበሬ አዘገጃጀት፣ ሚጥሚጣ አዘገጃጀት፣ ሽንኩርት እንዴት ከትፌ እንደማስቀምጥ ሁሉ በፊት ቪዲዮዎች ውስጥ አሉ። እሱ ላይ እዩዋቸው። አመሰግናችኋለሁ ስላያችሁ። ሰብስክራይብ ያላደረጋችሁ ብትኖሩ ሰብስክራይብ አድርጉ እና ካጠገቡ ያለውን ደውል ካልተጫናችሁ በስተቀር የሚቀጥለው አዲስ ቪዲዮዬ ሊደርሳችሁ አይችልም እና ደውሏን መጫን አትርሱ። ነባርና አዲስ የማርቲ ኤ ቤተሰቦች በሙሉ ከልብ እያመሰገንኳችሁ በሚቀጥለው አዲስ ቪዲዮ እስከምንገናኝ በሰላም ቆዩኝ።